ቁርሳችንን ቡላ ገንፍተን እንበላለን። ዛሬ በቅቤና በወተት ነው የምሰራው። ለሌላ ጊዜ ደግሞ ለጾም ጊዜ የምንሰራውን ሌላ ጊዜ እንሰራለን። ዛሬ በዚህ እንሰራና እንበላለን። እሺ ቡላ ሚጥሚጣ፣ በርበሬ፣ ቅቤ፣ ጨው፣ ወተት ያስፈልገኛል። አሁን እንሰራለን። አሁን ወተታችን እንዲፈላ እናረጋለን። ጨዋችንንም እዚሁ እናረጋዋለን። ቅቤ ትንሽ እንጨምርበታለን እንዲመች ስናገነፋ። የጣድነው እስከሚፈላ ድረስ ይሄንን እንበጠብጠዋለን። ወተቱ ፈልቶልናል። አሁን ቡላችንን እንጨምራለን። እንደዚህ እስከሚገናኝልን ድረስ እጃችንን ሳናቆም ነው ያማሰልኩት። እጄን ሳላቆም እንዳይጓጉል። አሁን በቃ ተገናኝቷል። አሁን በቃ ብዙ ጊዜ የማይፈጅ ለችኮላም ለቁርሳችን ቶሎ ስለሚደርስ ቆንጆ ነው። ትንሽ አድርገን መጀመሪያ ቂጡን ሰውነቱን እንቀባባዋለን። እንደዚህ በደንብ ግልብጥ እንዲልልን። እሺ ቅቤ ነው እየቀባሁ ያለሁት ሳልነግራችሁ። አሁን ገንፏችንን እዚህ ላይ እናደርጋለን። ቅቤውን ቀለጥ አድርጌዋለሁ። ያው ቡላ ትንሽ ያስቸግራል እንደ ልብ ለቀቅ ስለማይል ያው በደንብ አይሄድም። እንግዲህ እንደዚህ አድርገን ሚጥሚጣ ትንሽ ያጣፍጠዋል። ሚጥሚጣ እሺ፣ በርበሬም እንደ ፍላጎታችን ማድረግ። ያው እንደዚህ አምሮልናል። አሁን እንደዚህ እንግዲህ አድርገን ቁርሳችንን መብላት ነው።